ناو سماي عندها بيم بارو بوليس كوتر سلمى دومي درجو كسي مالاي جي على مستات كفتني على تزينا درجو ديون كذا مالفو غليزوجين بذا كبابي ميد عند لسدين ديوت مكنيات ሆኗል ከዛ مالفو ደግሞ የፖሊስ አባሎች ላይ ቶክስ ከፍቶ ሁለት የፖሊስ አባላት ከባድ የአካል ጉዳት እንዲደርስባቸው አድርጓል የአይን መስክሮች በአዲስ አበባ መሃል ቦሌ በፖሊስና በፋኖ ኃይሎች መካከል ስለተደረገው የተኩስ ልውውጥ ያዩትን ተናግረዋል በጉዳዩ ዙሪያም ፖሊስ ምላሽ ሰጥቷል ሰላም ወደ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን በቅድሚያ ግን ዋና ርዕሶቹን እንንገራችሁ በኤርትራ የታሰሩት የትግራይ ተወላጆች ወደ ኢትዮጵያ ተመልሰዋል ኢትዮጵያውያኑ በኤርትራ የታሰሩበት ምክንያት ምንድነው እንዴት ሊመለሱ ቻሉ የሚለውን ዝርዝር መረጃ ታዳምጣላችሁ በመራብ ሸዋ የአማራ ተወላጆች ባሰቃቂ ሁኔታ መገደላቸው ኗሪዎች የገለጹ ሲሆን ለግድያውም የኦሮሞ ነጻነት ሰራዊት የሚባለውን ቡድን ተጠያቂ አድርጓል ቡድኑ ጉዳዩን ያስተባበለ ሲሆን መንግስትን ለጉዳዩ ተጠያቂ አድርጓል ሌላው የምናጋራችሁ መረጃ ነው በፖለቲካኛው አቶ በቴ ኡርጊሳ ግድያ ተጠርጥሯል የተባሉት እህትና ወንድሙን ፖሊስ ማሰሩንም ሰምተናል እነዚህንና ሌሎችንም መረጃዎች ለመከታተል እስከመጨረሻው አብራችሁን ትቆዩ ያክብሩት ግብዣችን ነው በየጊዜው አዳዲስና ተኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ ይጋብዘን ወደ መጀመሪያው መረጃ እናልፋለን በመሃል አዲስ አበባ ቦሌ አካባቢ ፖሊስ የፋኖ አባላት ናቸው ካላቸው ግለሰቦች ጋር የተኩስ ልውውጥ አድርጎ ሁለቱን መግደሉን አስታውቋል የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ እንደገለጹት ትላንት አርብ ሚያዝያ 4 ቀን 2016 ዓ.ም ፖሊስ ክትትል ሲያደርግባቸው በነበሩ የቡድኑ አባላት ላይ እርምጃ ወስዶ አመራር ነው የተባለ ግለሰብ ተገድሏል የከተማዋ ፖሊስ ግለሰቦቹን በሽብር ተግባር ጠርጥሯቸው ሲከታተላቸው እንደነበር የጠቀሱት የፖሊስ ኃላፊ የፋኖ አመራሮች ናቸው ካሏቸው ጋር በተፈጠረ የተኩስ ልውውጥ ሁለቱ ሲገደሉ አንዱ ጉዳት ሳይደርስበት መያዙንም ገልጸዋል በተኩስ ልውውጥ ወቅት ሁለት የአዲስ አበባ ፖሊስ አባላትን ጨምሮ አራት ሰዎች መቁሰላቸውን የአዲስ አበባ ፖሊስ ባወጣው መግለጫ አስታውቋል ምክትል ኮማንደር ማርቆስ የፋኖ አባላት ናቸው ባሏቸው ናውሰናይ አንዳርጌ ታረቀኝ አቤኔዘር ጋሻው አባተና ሀብታሙ አንዳርጌ ተሰማ ላይ ፖሊስ ክትትል ሲያደርግ ቆይቶ ትላንት ሚያዝያ 4 በቁጥጥር ስር ለማዋል ሞከር በተሽከርካሪ ለማምለጥ መሞከራቸውንም ገልጿል ተጠርጣሪዎቹ ዲዛይር መኪና በመጠቀም በፖሊስ አባላት ላይ ተኩስ መክፈታቸውም ተገልጿል በዚህም ፖሊስ የፋኖ መሪ ነው ያለው ናሁሰናይ አንዳርጌ ታረቀኝ በተኩስ ልውውጡ ከቆሰለ በኋላ ወደ ህክምና ተወስዶ ህይወቱ አልፏል ብሏል ምክትል ኮማንደር ማርቆስ ናሁሰናይ አንዳርጌ የሚባለው በፖሊስ ቁጥጥር ስር ለማዋል በሚደረገው እንቅስቃሴ እጅ ላለመስጠት ከፍተኛ የሆነ ትግል ነው ያደረገው ከዚያም አልፎ በዚያ አካባቢ የሚሄድ አንድ ግለሰብ እንዲያልፍ ምክንያት ሆኗል ሁለት የፖሊስ አባላት ላይ ተኩስ ከፍቶ ከባድ ጉዳት እንዲደርስባቸው ምክንያት ሆኗልም ብለዋል ሀብታሙ አንዳርጌ ተሰማ በተኩስ ልውውጥ መሃል መገደሉም ተገልጿል አቤኔዘር ጋሻው አባት የተባለው ሶስተኛው ተጠርጣሪ ምንም ጉዳት ሳይደርስበት በቁጥጥር ስር መዋሉንም የአዲስ አበባ ፖሊስ አስታውቋል እንደ አዲስ አበባ ፖሊስ መግለጫ ከሶስቱ ተጠርጣሪዎች በተጨማሪ አንድ ሰላማዊ ሰው መገደሉንና ሁለት የፖሊስ አባላት መቁሰላቸው ታውቋል ሳጅን አራርሳ ተሾመና ኮንስታብል ማቲያስ ጴጥሮስ የተባሉት የፖሊስ አባላት በተኩስ ልውውጡ መቁሰላቸውን ፖሊስ የገለጸ ሲሆን እንዳሻው ጌትነት የተባሉ ግለሰብ ተፈላጊዎቹን አልተባበረን በማለታቸው መገደላቸው ተነግሯል ምናልባት የፖሊስ የረጅም ጊዜ ክትትል ውጤቱ ነው አሁን እዚ ቦሌ ወረዳ 3 ሚሊዮን ጀርባ አካባቢ የታየው ማለት ነው የጽንፈኛ ፋኖ ቡድን አመራርና አባላት የሆኑ ሶስት ግለሰቦች እንግዲህ ፖሊስ ቁጥጥር ስር ለማዋል በሚያደርገው ጥረት ውስጥ በተለይ አንደኛው የነሱ አመራር የሆነው ናውሰናይ አንዳርጌ የሚባለው ፖሊስ ቁጥጥር ስር ለማዋል በሚደረገው እንቅስቃሴ መሃል ላይ ጅላ መስጠት ከፍተኛ የሆነ ትግል ያደረገው እንዲሁም ከዛም አልፎ ግለሰቦችን በዛ አካባቢ የሚሄድ አንድ ግለሰብ እንዲሞት ምክንያት ሆኗል ከዛም አልፎ ደግሞ የፖሊስ አባሎች ላይ ተኩስ ከፍቶ ሁለት የፖሊስ አባላት ከባድ የአካል ጉዳት እንዲደርስባቸው አድርጓል ዞሮ ዞሮ ይሄን ያህል ጥፋት ቢያደርስም በፖሊስ አባሎች በቁጥጥር ስር ውሏል ማለት ነው ሌላኛው አቤኔዘር ጋሻው የተባለው እንደዚሁ በተመሳሳይ እጅ እንዲሰጥ በተደጋጋሚ ነው የቀረበለት ለመስጠት ፍቃደኛ አይደለም በተመሳሳይ ሱም በከፈተው ውጊያ ወይንም ጥይት በመተኮስ ምክንያት እርምጃ ተወስዶበታል ማለት ነውና ሁለቱ ሰዎች አንደኛው ይሄን አዋሰን እንዳርጌታ አጥቅ ሆስፒታል ከገባ በኋላ ነው ህይወት ያለፈው። አንደኛው ግን እዛው ቦታው ላይ ህይወቱ አልፏል እንደሚባለው፣ አንደኛው ደግሞ አልቆሰለም በቁጥጥር ስር ውሏል። በዛ ሂደት ውስጥ ጉዳት የደረሰባቸው ተሽከርካሪዎች አሉ፣ አካባቢው ታውቋል። ሮዞሮ በዚህ ሰዓት ላይ ያለው እንግዲህ መረጃ ይሄንን መስለው ቀጣዩን ነገር በዝርዝር ለዚህ እናደርጋለን። በተመሰለም ክትትል ሲደረግ ነበር እንትን አድርጎ ፖሊስ መጨረሻ እንግዲህ እነሱን በቁጥጥር ስር ለማዋል በሚያደርገው ሂደት ውስጥ የተፈጠረ ነገር መሆኑን ነው የገለጹት ያሉት። ክትትሉ አሁን የተጀመረ ሳይሆን ቀደም ሲል የነበረ ነው። ዞሮ እነዚህ አማራ ከተማ ላይ ህብረተሰቡ መሃል ያለው የጽንፈኛው ፋኖ ቡድን አባላት ናቸው እና አመራር ናቸው። አሁንም በተለያዩ ቦታዎች ላይ እንቅስቃሴ ሊያደርጉ ይችላል ተብሎ ይገመታልና ማህበረሰቡ እንግዲህ አካባቢን ማየት አለበት፣ ቁጥጥር ማድረግ አለበት። ለፖሊስ ትብብር ወይም መረጃ በመስጠት ተባባሪ መሆን አለበት ስንል ዝም ብለን አይደለም። ምክንያቱም እነዚህ ሰዎች በቁጥጥር ስር ባይውሉ ኖሮ በከተማው ላይ ሊደርስ የሚችለው ነገር ግልጽና ግልጽ ነው። ጥፋት ነው የሚደርሰው፣ ውድመት ነው የሚደርሰው፣ በሰው ላይ ጉዳት ነው የሚደርሰው፣ በሲቪሎች በንጹሃን ላይ ጭምር ነው ጉዳት የሚደርሰው። አሁን እንኳን በዚህ ሂደት ውስጥ አንድ ከጉዳዩ ጋር ምንም አይነት ግንኙነት የሌለው አንድ ግለሰብ ህይወቱ አልፏል። እሱንም ወኪላው አስገድደው ለማስጫን ጥረት ሲያደርጉ አይ እኔ አልተባበርም ስላለ ነው መስዋዕት የሆነው ማለት። ስለዚህ በቀላሉ እንኳን በዚህ ሂደት ውስጥ አንድ ንጹህ ሰው ሞቷል። ስለዚህ እነዚህ ሰዎች በተደራጀ መልኩ ከተማው ላይ ለመበጥበጥ እንቅስቃሴ በሚያደርጉት ሂደት ውስጥ ህብረተሰቡ ተገቢውን የሆነ አስተዋጽኦ ካላበረከተ ከባድ ነው የሚሆነውና አሁን እንዲሁም በተለያዩ ቦታዎች ላይ እንቅስቃሴ ሊያደርጉ ይችላሉ ተብሎ ስለሚገመት ማህበረሰቡ አካባቢውን ማየት አለበት፣ መቃኘት አለበት። የፖሊስ አይን ሊኖረው ይገባል። ህብረተሰቡ የተለየ ነገር ሳይ ደግሞ ለፖሊስ መረጃ በመስጠት ወደ ተባባሪ መሆን አለበት የሚል አጠቃላይ መልዕክት ይማስተላለፋል። ሁለት የፖሊስ አባላት ላይ ሳጅን አራርሳ ተሾመና ኮንስታብል ማቲያስ ሄድሮስ የሚባሉ ሁለት የፖሊስ አባሎች ላይ በዚህ ሰዓት ጉዳት ከባድ አካል ጉዳት ደርሶባቸዋል። በጥይት ሆስፒታል ህክምና እየተደረገላቸው ነው። ከዚህ በተጨማሪ የተኩስ ልውውጥ የተፈጸመው ከሚሊኒየም አዳራሽ ጎን በሰንሻይን ቪላ ቤቶች ወደ ቦሌ መድኃኔዓለም ወደሚያስወጣው መንገድ ላይ መሆኑን በአካባቢው የነበሩ የአይን ምስክሮች ተናግረዋል። በትግራይ ክልል ጦርነት ወቅት ከክልሉ የተለያዩ አካባቢዎች ወደ ኤርትራ ተወስደው በኤርትራ መንግስት ታስሮ ከነበሩ የትግራይ ተወላጆች ውስጥ 46ቱ በትላንትናው ዕለት ተለቀው ሽራሮ ከተማ ገብተዋል። የሽራሮ ከተማ ከንቲባ አቶ ሙሉ ብርሃን በሰጡት መግለጫም እስረኞቹ በኤርትራ የጋሽ ባርካ ዞን መቀመጫ በሆነችው የባረንቱ ከተማ ታስረው የቆዩ መሆናቸውንም ጠቁመዋል። ትላንት ጧት ባይሱዚ ተሽከርካሪ ተጭነው ሽራሮ እንደገቡም ታውቋል። በእስር ላይ ቆዩት የትግራይ ተወላጆች ተደርጎላቸው ተለቀቁ ሲሆን ይሄን በመከላከያ ሰራዊትና በኤርትራ ሰራዊት መካከል ሲካሄድ በቆየ ንግግር መሆኑንም ከንቲባው ገልጸዋል። እስረኞቹ ተለቀው ወደ ሀገራቸው እንዲመለሱ የተደረገው በጦርነቱ ጊዜ ከባድ የሆነ ወንጀል ያልፈጸሙ ናቸው በሚል ምክንያት ነው። በኤርትራ እስር ላይ ከሚገኙ የትግራይ ተወላጆች መካከል አሁንም ያልተፈቱ አሉ። በመራዊ የተፈጸመው ግድያ ባለም አቀፍ የሰብአዊ መብቶች ተቋማት እንዲመረመር አምነስቲ ኢንተርናሽናል ጠይቋል። በአማራ ክልል በመራዊ ከተማ ጥር 20 ቀን 2016 ዓ.ም ከፋኖ ኃይሎች ጋር ውጊያ መካሄዱን ተከትሎ በመከላከያ ሰራዊት የተፈጸመው የንጹሃን ግድያ የጦር ወንጀልና ከጉጭ የተፈጸመ ግድያ መሆኑ በአስቸኳይ የአፍሪካና ዓለም አቀፍ የሰብአዊ መብቶች ተቋማት ምርመራ እንዲያደርጉም አምነስቲ ኢንተርናሽናል ጠይቋል። ዓለም አቀፉ የመብት ተሟጋች ቡድን አምነስቲ ኢንተርናሽናል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ያለውን ምርመራም እንዲጀምርም አሳስቧል። አምነስቲ ኢንተርናሽናል በኢትዮጵያ የጅምላ ግድያ ባስደንጋጭ ሁኔታ የተለመደ እየሆነ መጥቷል ሲልም ገልጿል። በምዕራብ ሸዋ ዞን ኖኖ ወረዳ ስልካምባ ከተማም ባለፈው ሰኞ በተፈጸመ ጥቃት 12 ሰዎች መገደላቸውን ነዋሪዎች ገለጹ። ለደህንነታቸው በመስጋት ስማቸው እንዳይገለጽ የጠየቁ የስልካምባ ከተማ ነዋሪዎች ከሟቾቹ አብዛኞቹ የአማራ ብሔር ተወላጆች መሆናቸውንም ተናግረዋል። ለጥቃቱ የኦሮሞ ነጻነት ሰራዊት ታጣቂዎችን ተጠያቂ ያደረጉት ነዋሪዎቹም 60 ቤቶች መቃጠላቸውንና ከ100 በላይ ከብቶች መወሰዳቸውንም ተናግረዋል። የኦሮሞ ነጻነት ሰራዊት ክሱን አስተባብሎም እንዲህ አይነት ድርጊት ፈጸመው በመንግስት ነው ብሏል። የኦሮሚያ ክልል መንግስት በጉዳዩ ዙሪያ የሰጠው ምላሽ የለም። ኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉም በስልካምባ ከተማ ጥቃት የ11 ሰዎች ግድያ መረጃ እንደደረሰው ገልጿል። በተያያዘ ዜና ኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ መንግስት በኦሮሚያና አማራ ክልሎች ከግጭቶች ጋር በተያያዘ በሰላማዊ ሰዎች ላይ የሚፈጸሙ ግድያዎችን፣ ህገወጥ ስሮችንና ድብደባዎችን እንዲያስቆምና አጥፊዎችን ለህግ እንዲያቀርብ ባወጣው መግለጫ ጠይቋል። ያስቸኳይ ጊዜ አዋጁ የሰብአዊ መብት ጥሰት አጣሪ ቦርድም በጥሰቶቹ ላይ ክትትል በማድረግ አጥፊዎቹ እንዲቀጡ ለሚመለከተው አካል እንዲያቀርብ ይሰመጉ ጠይቋል። ይሰመጉ የጋምቤላ ክልላዊ መንግስትም በንጹሃን ላይ ጥቃቶችን በሚፈጽሙ ታጣቂዎች ላይ ክትትል አድርጎ ለህግ እንዲያቀርብም ጥሪ አቅርቧል። ይሰመጉ የኦነግ አመራር በቴ ኡርጌሳ ግድያን በተመለከተም መንግስት ድርጊቱ በገለልተኛ መርማሪዎች የሚጣራበት ሁኔታ እንዲያመቻችም በመግለጫው ጠይቋል። ከዚሁ ከአቶ በቴ ኡርጌሳ ግድያ ጋር በተገናኘም የቤተሰብ አባላቸውና ሌሎች ሰዎች በቁጥጥር ስር መዋላቸውን የከተማ ፖሊስና ቤተሰቦቻቸው ተናግረዋል። የአካባቢ ፖሊስ ሐሙስ ከሰዓት በኋላ የአቶ በቴን ወንድምና እህትን በቁጥጥር ስር አውለው የነበረ ሲሆን እህታቸው ግን በተያዘችበት ዕለት ሌሊት ተለቃ ወደ ቤቷ መመለሷም ተነግሯል። በተመሳሳይ ባለፈው ረቡዕ ሚያዝያ 2 ቀን ተገድለው ከተገኙት ፖለቲከኛ ግድያ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ በበኩሉ 13 ሰዎችን በቁጥጥር ስር መዋሉን ገልጿል። የአቶ በቴ ወንድምና እህት በፖሊስ የተያዙት ሐሙስ ዕለት ከተከናወነው የአቶ በቴ ኡርጌሳ የቀብር ስነ ስርዓት በኋላ መሆኑንም ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁም የቤተሰብ አባል አረጋግጠዋል። ሌላ ባል አግብተሽ ልትሄጂ ነው በሚል ምክንያት የትዳር አጋሩ የሆነችውን የደበደበው ግለሰብ በጽኑ እስራት ተቀጥቷል። መሐመድ ፈረጃ መሬ የተባለ ተከሳሽ ጥቅምት 6 ቀን 2015 ዓ.ም በግምት ከቀኑ 8 ሰዓት ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 06 ቤተል ወይራ ሰፈር አካባቢ ከሚገኘው መኖሪያ ቤታቸው በር ላይ የትዳር አጋሩ የሆነችውን የግል ተበዳይ መኪና ውስጥ ተቀምጣ ያለ ሌላ ባል አግብተሽ ልጆቹን ይዘሽ ወደ ውጪ ልትሄጂ ነው በሚል ምክንያት ቆራ ርጭ ነው የምጥልሽ ይያለም እጁን ወደ መኪናው ጋቢና በማስገባት እንዳትጮ አፏን ካፈናት በኋላ ከተር የተባለ በሚጠራ ስለታማ የምንጣፍ መቁረጫ የተለያዩ የሰውነት አካሏን በመውጋት ከፍተኛ ጉዳት ካደረሰባት በኋላም ከመኪናው ውስጥ ጎትቶ በማውረድ መሬት ላይ ጥሏት በወደቀችበት በያዘው ስለት ጀርባዋንና ተከሻዋን ደጋግሞ በመውጋት የግድያ ሙከራ በማድረስ ወንጀል ተከሷል። በተጨማሪም በታህሳስ 14 ቀን 2014 ዓ.ም በግምት ከቀኑ 9 ሰዓት ከ30 ላይ በተጠቀሰው መኖሪያ ቤታቸው ውስጥ የ15 ዓመት የሆነችው ልጁን ከትምህርት ቤት ስትመለስ አርፍደሻል በሚል ምክንያት በመጥረጊያ እንጨትና በመጋረጃ መስቂያ ብረት ደጋግሞ በመምታት እጇ ጭንቅላቷና እግሯ እንዲያብጥ በማድረግ እንዲሁም በነሐሴ 11 2014 ዓ.ም ከምሽቱ 4 ሰዓት አካባቢም ይቺን የ15 ዓመት የሆነችው ልጁን ያለምንም ምክንያት በኤሌክትሪክ ገመድ ጀርባዋና እግሮቿን ደጋግሞ በመምታት ጀርባዋና እግሮቿ እንዲቆስሉና እንዲያብጡ በማድረግ ከተሰወረ በኋላ በክትትል በፖሊስ ተይዞም ፍርድ ቤት የቀረበ ሲሆን በክርክሩ ሂደትም የአቃቢ ግማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶ ተከሳሽ የመከላከያ ምስክሮችን አቅርቦ ያሰማ ቢሆንም በአቃቢ ህግ የቀረበውን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በ11 ዓመት ጽኑ እስራት እንዲቀጣም ወስኗል። ወደ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ይህን ቪዲዮ ላይክ እንድታደርጉ እንጋብዛለን። በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።